እሺ እዚ ቪዲዮ ላይ ደግሞ እንግዲህ ምን መለከተው አሁንም በዚሁ further on solutions of linear equations የሚለው ንዑስ ርዕስ ነን ያለ ነው በዛ ውስጥ አሁንም ምን መለከተው ክፍል ፋዮችን የያዙ linear equationsን እንዴት solve እንደምናደርግ ነው ምን መለከተው እንግዲህ ክፍል ፋዮችን ማባዛት ማካፈል መደመርና መቀነስ እንዴት እንደምንችል ከዚህ በፊት ታች ክፍል በነበረ ትምርታችሁ ተምራችኋል ነገር ግን የተወሰኑ ክለሳዎችን ማድረጉ የበለጠ አሁን ከሊኒየር ኢኳዥንስ ጋር በተያያዘ ያለውን ደሞ ኢኳዥኖች ሶልቭ የማድረግ መንገድ በበለጠ እንድትረዱት ያደርጋልና ይሄንን solutions of linear equations involving fractions የሚለውን subtopic በአራት እንከፍለዋለን መሰረታዊ የሆኑ የሂሳብ ኦፕሬሽኖችን መሰረት አድርገን ያ ማለት መደመር መቀነስ ማባዛትና ማካፈልን መሰረት አድርገን በክፍል ፋይ ወይም ደግሞ በፍራክሽን መልክ ያሉትን እንዴት እንደምራቸዋለን እንዴት እንቀነሳለን እንዴት እናባዛለን እና እንዴት እናካፍላለን የሚለውን እንመለከታለን በዋነኝነት በዚህ ቪዲዮ ላይ መደመርን with fractions ወይም ደግሞ ፍራክሽን ወይም ተከፍል ፋዮች ያሏቸው ሊኒየር እንደምንደምር በዚህ ቪዲዮ እንመለከታለን ማለት ነው። አሁን ምን እናደርጋለን? adding fractions ወይም ደግሞ ተከፍል ፋዮችን መደመር በሚለው ስር ሁለት ነገሮችን እናስተውላለን። የመጀመሪያው ስለ ተከፍል ፋይ ነው ያወራን ያለነው እና ኒውሜሬተር እና ዲኖሚኔተር የሚባል ነገር አለ። ላእልና ታህት ብለን ከዚህ በፊት የተማርነው ማለት ነው። ስለዚህ አሁን በመንደመርበት ጊዜ ፍራክሽኖችን ወይም ክፍል ፋዮችን በመንደመርበት ጊዜ ሁለት አይነት ኬዞች ወይም ሁለት አይነት ሁኔታዎች ይኖራሉ። የመጀመሪያው ምንድነው? ታህቱ ወይም ደግሞ ዲኖሚኔተር ብለን የምንለው አንድ አይነት ሲሆን የምንሰራው ነው። ሁለተኛው ደግሞ ታህቱ የተለያየ ሲሆን ምን እናደርጋለን የሚለው ነው። በመሳሌ እንመልከተው። ለምሳሌ a over b plus c over b ቢሆን አሁን እዚህ ጋር እንደምትመለከቱት b a ላእል ነው c ላእል ነው b ደግሞ ታህት ነው እና ወይም ደግሞ በእንግሊዘኛ ይሄንን ኒውሜሬተር እንለዋለን ይላኛውን ላእሉን ታችኛውን ደግሞ ዲኖሚኔተር ወይም ደግሞ አካፋዩ ወይም ታህቱ ዲኖሚኔተር እንለዋለን። አሁን በዚህ ጊዜ ሁለቱም አንድ አይነት ዲኖሚኔተር ወይም ደግሞ አንድ አይነት ታህት አላቸው። ሌላኛው ኬዝ ምንድነው የሚሆነው? a over b plus c over d ቢሆን ይሄ ማለት አሁን እንግዲህ እንደምትመለከቱት ታህቱ የተለያየ ነው። የመጀመሪያው b ነው የሁለተኛው ደግሞ d ነው። ስለዚህ አሁን በሁለቱ ኬዞች ምንድነው የምናደርገው እንዴት አድርገን ነው የምንደምረው ብለን እናስባለን ማለት ነው። በመጀመሪያው ኬዝ እንደምትመለከቱት ታህቱ ወይም ደግሞ ዲኖሚኔተሩ ተመሳሳይ ነው። ስለዚህ የመጀመሪያው ኬዝ ዲኖሚኔተሩ ተመሳሳይ ነው። ስለዚህ እንደዚህ ልጻፍ denominators are the same ይሄ ማለት በአማርኛ ታህቶቹ አንድ አይነት ናቸው ማለት ነው። አንድ አይነት ናቸው በሁለተኛው ኬዝ ግን ታህቱ ወይም ዲኖሚኔተሩ የተለያየ ነው። ሁለተኛው ኬዝ ሴናሪዮ ወይም ሰከንድ ኬዝ ብለን ያልነው denominators are different የተለያየ ነው ዲኖሚኔተሩ። ይሄ ማለት ታህቶቹ በአማርኛ ታህቶቹ አንድ አይነት አይደሉም ማለት ነው። አንድ አይነት አይደሉም
አይደሉም። አሁን በመጀመሪያው ምሳሌ መሰረት የመጀመሪያው ኬዝ ማለት ነው ዲኖሚኔተሩ ተመሳሳይ በሚሆንበት ጊዜ በጣም ቀላል ነው የሚሆነው። ምንድነው ማደርገው? ተመሳሳይ ስለሆነ ዲኖሚኔተሩ ወይም ደግሞ ታህቱ ተመሳሳይ ስለሆነ ናደርጋለሁኝ የጋራቸውን b ነውስጣለሁኝ ከዛ በኋላ ከላይ a plus c አደርጋለሁ። በሁለተኛው ጊዜ ግን እንደዛ ቀላል አይደለም። ምንድነው የማደርገው? በመጀመሪያ a over b የሚለውን fraction ውስጥና በምን አበዛዋለሁኝ? በሁለተኛው fraction ታህት አበዛዋለሁ። ያ ማለት a over b times እለና d over d አደርጋለሁ። ይሄ ምን ይሰጠኛል ማለት ነው? ad over bd የሚል ይሰጠኛል። bd ከዛ በተመሳሳይ ሁለተኛውንም ደግሞ c over d የሚለውን ወስድና የመጀመሪያውን fraction ታህት ወይም ደግሞ denominator አበዛዋለሁ በዛ በb ማለት ነው። በዚህ ምሳሌ መሰረት ስለዚህ c times b over b times d ይሰጠኛል ማለት ነው። አሁን ይሄን ካደረኩኝ በኋላ አስተውሉ፣ ሁለቱም አሁን እዚህ ጋር ስትመለከቱ ተመሳሳይ ዲኖሚኔተር ወይም ታህት ይዘዋል bd bd የሚል ማለት ነው። ስለዚህ አላማዬ ተመሳሳይ ታህት ከያዙልኝ በቀላሉ ልክ እንደመጀመሪያው ኬዝ መደመር ስለሚችል አሁን በዛ መልኩ ፕሮሲድ አደርጋለሁ ማለት ነው። ስለዚህ ምን አደርጋለሁ? ad ላለው ad over bd plus cb over bd አደርጋለሁ። አሁን እንደዚህ ከሆነ ታታቸው እንደገና ስለሆነ ይቀልኛል። ስለዚህ እዚች ጋር bd ለና ከላይ ad plus cb አርጌ ጨርሳለሁ ማለት ነው። ስለዚህ adding fractions when our fraction in በምንደምርበት ጊዜ ሁለት አይነት ኬዝ ወይ ሁለት አይነት ሴኔሪዮ ይኖራናል። የመጀመሪያው ተመሳሳይ ታህት ሲኖራቸው ነው። ሁለተኛው ደግሞ የተለያየ ታህት ወይም denominator ሲኖራቸው የምናየው ኬዝ ነው የሚሆነው። ስለዚህ አሁን ሁለቱን መሰረት አድርገን በሁለቱም ካታጎሪ ወይም ምድብ አንዳንድ ምሳሌ እንመለከታለን ማለት ነው። አሁን ስክሪን ላይ የምትመለከቱትን ምሳሌ እንሰራለን። 15 ሲካፈል ለ2 ሲደመር 17 ሲካፈል ለ2 አሁን ቅድም ተነጋገርነው መሰረት ይሄ ተመሳሳይ ታህት ወይም ደግሞ ዲኖሚኔተር ያላቸው ክፍልፋዮች መሆናቸውን ያሳየናል። ምክንያቱም ሁለቱም ዲኖሚኔተራቸው ወይም ታህታቸው 2 ነው። ስለዚህ ይሄ በቀላሉ ምን አደርጋለሁኝ? እንደዚህ ለና 2 የጋራቸውን እጽፍና 15 ሲደመር 17 አደርጋለሁ በቀላሉ። ይሄ ምን ይሰጠኛል? 32 ይሰጠኛል። ሲካፈል ለ2 ፈርዘር ባቃለለው ይሄ መልሱ 16 ይሆናል ማለት ነው። ቀላል ይሁን ቀላል፣ የመጀመሪያው ኬዝ ቀላል ነው ያለው። እንደዚህ መስራት እንችላለን። ሌላ ተጨማሪ ደግሞ ምሳሌ ብንመለከት፣ ለምሳሌ 13 ሲካፈል ለ4 ሲደመር 15 ሲካፈል ለአራት እንበል። አሁንም በተመሳሳይ ታህታችን አንድ አይነት ስለሆነ እሱን አራትን ወስድና 13 ሲደመር 15 ይጽፋለሁ ማለት ነው። ይሄ ምን ይሰጠኛል? 13 ሲደመር 15 28 ይሰጠኛል። 28 ሲካፈል ለአራት ይሆናል ማለት ነው። 28 ሲካፈል ለአራት ፈርዘር ስናቃለለው መልሱ 7 ይሆናል። ስለዚህ ተመሳሳይ ታህት ወይም ደግሞ ዲኖሚኔተር ያላቸውን በዚህ መልኩ እንደምራለን ማለት ነው። ከዛ ውጪ እንግዲህ ሁለተኛው ኬዝ ያልነው ተመሳሳይ ታህት ሳይኖራቸው ሲቀር ምን እናደርጋለን ነው። አሁን እዚሁ ምሳሌ መመልከት እንችላለን። ይሄንን ምሳሌ እንመልከት። እዚህ ምሳሌ ላይ እንደምታዩት እንግዲህ ዲኖሚኔተሩ ወይም ታህቱ ተለያየ ነው። ይሄ ማለት አንዱ 11 ነው፣ አንዱ 17 ነው። እዚህ እንዲህ በሚሆንበት ጊዜ እንግዲህ ያኔ እንደተነጋገርነው ቀደም ብለን እንደተነጋገርነው ምን እናደርጋለን? በመጀመሪያ 23 ኦቨር 11 በምን እናባዛዋለን? በሁለተኛው ፍራክሽን
ታህት እናባዛዋለን ያ ማለት በ17 ኦቨር 17 አበዛዋለሁኝ ማለት ነው። ስለዚህ ይሄ ምን ይሰጠኛል? 23 ይባዛ በ17 391 ይሰጠኛል። ከዛ 11ን እንደዚሁ ደግሞ በ17 አበዛለሁኝ እሱ ደግሞ 187 ይሰጠኛል። ከዛ ሁለተኛው ፍራክሽን ደግሞ ይቀረኛል እሱ ደግሞ ምን አደርጋለሁኝ እንደዚሁ 15 ኦቨር 17 ሲባዛ በመጀመሪያው ፍራክሽን ታህት ወይም ዲኖሚኔተር አበዛዋለሁኝ ማለት ነው። ያ ማለት 11 ሲካፈል ለ11 አድርጌ በዚህም መሰረት ይሄ ምን ይሆናል? 15 ሲባዛ በ11 165 ይሰጠኛል። 165 ሲካፈል 17 ሲባዛ በ11 አሁንም 187 ይሰጠኛል። አሁን እዚህ ጋር እንደምትመለከቱት ሁለቱም ተመሳሳይ ታህት ይዘውልኛል። ተመሳሳይ ታህት ከያዙልኝ ደግሞ በቀላሉ እንደመጀመሪያው ኬዝ መደመር እችላለሁ። ስለዚህ 187ን እዚህ ጋር አውስድና 187 ይኖረኛል። 391 ሲደመር 165 አደርጋለሁ። እንደዚህ አደርጋለሁ። ከዛ ሄ 391 ሲደመር 165 556 ይሰጠኛል። ከዛ ሄ ሲካፈላለሁ 187 ይሆናል ማለት ነው። ስለዚህ በዚህ መሰረት መልሳችን የ23 over 11 plus 15 over 17 ድምር ምን ይሆናል? 556 ሲካፈል ለ187 የሚለው ይሆናል ማለት ነው።